ሰላም ሰላም እንደምን አላችሁ ባላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ ያው በዚህ ቻናል ሁሉ በእጄ ሁሉ በደጄ ነው፣ ሁሉን ነገር ነው ማቀርብላችሁ። ነገር ግን ዛሬ በጣም እኔ ፋይንድ አውት ያደረኩት ነገር ነውና በተለይ ሙዝ የማይወድ ማንም የለም። እኔ ሙዝ እወዳለሁ። ግን ሙዝ ስንበላ በጣም ይህንን ነገር ካስተዋላችሁ በአስቸኳይ እንድጥሉት ነው የምፈልገው። ይህ መረጃ ባካችሁ ሸር አድርጉት። ምክንያቱም በተለይ እኛ አሮን ነው ካልበሰለ ያን እያስቀመጥነ ነገር ግን ፖይዝን ከእባብ የበለጠ ፖይዝን ውስጥ ነው ያለው። ላስፈራራችሁ አይደለም በምትበሉት ምግብ፣ ምክንያቱም ትረስት ሚ እኔ ሙዝ እወዳለሁ። ነገር ግን በሙዝ ውስጥ ያለ ምንድን ነው የሚለውን ነገር ላሳያችሁ ፈልጌ ነው። በድጋሚ ኖርማል ሙዝ እበላለሁ። ለምሳሌ this is just clean ምንም ስፓት የለበትም። እያያችሁ ነው፣ ምንም ስፓት የለበትም። ለምሳሌ ይሄንን እበላለሁ፣ ላሳያችሁ ብዬ ነው። this is clean እንብላ ገባ በሉ። ከፈቷል። ይሄ ምንም ችግር የለም፣ ጤና ነው። ማራማውት ገና መግባቷ ሙዝ ልጠላ ነው እያለች ነው። ይሄው ሙዝ ብሉ። ግን ስትበሉ ምን ማድረግ እንዳለባችሁ አንድ ነውር ነው፣ ሁለት ነው። ለዋጠው የበላሁትን ለዋጠውና አወራለሁ። ኦኬ የሽበር ሙዝ ውስጥ ምንድነው ያለ ለምትሉኝ፣ በተለይ እንዳልኳችሁ ሁላችንም ሙዝ እንወዳለን። እየሰማችሁ ነው? እሺ ላሳያችሁ። መቼም የሚጠቅም ነው ለእናንተ ማመጣላችሁ። ልብላችሁ ስሙ። Don't split before you watch all of this. If you see a banana with this mark, throw it away immediately. What could be so bad? Bananas. They're delicious, nutritious, and potentially malicious. Wait, what was that last part? Malicious. How could one little banana do any harm whatsoever? Well, what if I told you that these days some of them can easily send you to the hospital? Yeah, you'll definitely want to know about this, so please keep watching. And don't forget that we have so many extremely important and useful videos like this one coming out every day on the bright side of life. So be sure to subscribe and ring that notification bell. The first huge eye-opening case of this potassium-packed fruits... የኔን ቻናል ብዙዎቻችሁ ሰብስክራይብ አርጋችኋል አይደል? ምክንያቱም ጠቃሚ መረጃ ነው እየሰጧችሁ ያለው እና ወደፊትም እንደዚሁ ጠቃሚ መረጃ ሰብስክራይብ ማድረግ አለባችሁ። የሰማችሁ ነው? you have to subscribe። አዲስ ለሆናችሁ ነው እያልኳችሁ ያለው። Potential danger happened back in 2013. It started out innocently enough. A 29-year-old UK woman had just bought a couple of bananas, like we all do from time to time. She noticed white fuzzy spots on one of them, but figured it was just mold on... እንደዚህ አይነት ሙዝ በልታችሁ የምታውቁ ሰዎች አላችሁ? ቆይ በደንብ ከለሩ እንትን አላለም መሰለኝ። እንደዚህ አይነት ሙዝ ታስታውሳላችሁ? እንደዚህ አይነት ሙዝ ታያችኋል? ሞልድ ያለው ሙዝ ያዘ በልታችሁ ታውቃላችሁ? በደንብ አይደል? እየጣማችሁ አላችሁ በህይወት በሽታ አላችሁ፣ ሆዳችሁን አያማችሁ? ኤኒዌይስ ዝም ብላችሁ ተመልከቱት። However, as she was peeling the banana to eat it, get ready for this, she spotted tons of little spiders, not only in the banana itself. ላስፈራራችሁ ፈልጌ አይደለም። እነዚህ ስፓይደሮች አሁን በካሜራ ስላያችኋቸው እንጂ ላይን የማይታዩ ናቸው። በእባብ ካለው ፖይዝን የሚበልጥ ነው። ላስፈራራችሁ አይደለም። በድጋሚ ጥንቃቄ እንድታደርጉ ነው። በስሏል ብላችሁ ለምትበሉ በመድኃኒዓለም እንዲያው ክሊን ካልሆነ ሙዝ እንዳትበሉ። በተለይ አሁን እኔ ያስታውሳለሁ አገር ቤት በየእንትኑ ኢት ፍሩት እያሉ በየመንገዱ ነው ዝም ብሎ ዘርግተው የሚውሉት። ያን ነው እየተሸጠ የሚበላ። አደራችሁን ይህ ሜክ ሹር ዲስ ኢዝ ክሊን። ይሄ ክሊን ቢጫ መሆኑ ጥሩ ነው። እየሰማችሁ ነው? ቢጫ መሆኑ ጥሩ ነው። ነገር ግን ሜክ ሹር ኢዝ ክሊን። እንደው ልብ ብላችሁ ስሙ። በዛው ይቅርታ ጉልበት እንዲሆነ መልካም ሙዝ እወዳለሁ። በድጋሚ ላስጠላችሁ አይደለም፣ ግን
በደንብ ቢጫ መሆን አለበት። ገብቷችኋል? በጣም የሆነ ስፓት ካለው ግን አደራችሁን ያለው ስፓይደር ነው። የሽበር ውሸትን ነው ወይ አታስፈራራን? አይደለም፣ የእውነቴን ነው። እንድትጠነቀቁ ነው። በጣም ወዳችኋለሁ እና የሙዝ ፍቅርም እንዳላችሁ ስለማቅ ነው እና በትንሽ ጥንቃቄ መሞት ፖይዝን መሆን እንደሌለባችሁ ልነግራችሁ ስለፈለኩ ነው። እንየው ቪዲዮ። But on her table and floor, yeah, pure nightmare fuel. The woman acted quickly and took the bundle back to the grocery store for a refund. She also had to call pest control since her house looked like something straight out of a horror movie. እኔ ድረሳ አስደነገጠ ወገኖቼ። በስማም አንዳንዴ ደግሞ ልንገራችሁ፣ ቤታችሁ ላይ አሁን አፓርትመንት ሊሆን ይችላል፣ ሀውስ ሊሆን ይችላል። እነዚህ ኳኩሮች ሌላም የሆነ ነገር ታያላችሁ የሆነ አውት ኦፍ ዘ ሳደን የሆነ ትላትልም የሆነ ትል ስላቸው በቃ በእግራቸው የሚሄዱ ነገር ሸረሪትም በሉት ምን በሉት የት እንደሚመጡ ታውቃላችሁ? መቼም ከቤቱ አልተፈጠሩ። ይዛችሁት በምትገቡት ፍሩት ሊሆን ይችላል። ልብ ብላችሁ ካስተዋላችሁ ማለት ነው። ይዛችሁት ከምትገቡ ለምሳሌ እኔ አንዳንዴ there's a time አሁን ለምሳሌ ብርቱካን ትገዛላችሁ። በተለይ አሜሪካን ሀገር everything food ርካሽ ነው እንዳልኳችሁ። ሰው አስተሳሰቡ ነው ትንሽ የኛ ህብረተሰባችን ነው እንጂ ምግቡ ርካሽ ነው። እየሰማችሁ ነው። እና ምን ልላ እውነተኛ ሰው ግን ውድ ነው ወገኖቼ። እዚህ ላይ ልንገር አስምሩበት። እውነተኛ ሰው ውድ ነው፣ ምግብ ግን ርካሽ ነው። እና አንዳንዴ ምግብ ትገዙና ብርቱካን ሊሆን ይችላል፣ ሙዝ ሊሆን ይችላል ለማትበሉት ይዛችሁ ትመጣላችሁ፣ ቤት ትገባላችሁ። አንዳንዴ ረስታችሁት አትበሉትም። ይነው ምን አይነት ክሬት እያደረጋችሁ እንደሆነ ለዛ ካኩሮች ለዛ የሆነ ምንድነው ስፓይደር ነገር መፈጠር ምክንያት የሚሆነው አብዛኛው የምታመጡት ፍሩት ነው። ካስተዋላችሁ ማለት ነው። ካስተዋላችሁ። ስለዚህ አንደኛ ላትገዙ ብዙ ፍሩት አትገዙ፣ ላትበሉት ማለት ነው። ሁለተኛ ደግሞ ከገዛችሁ በኋላ የሆነ ሳይን ካያችሁ የሆነ ስፓት ካያችሁ ፕሊስ ወርውሩት። እየሰማችሁ ነው? ወርውሩት። ግፍ ነው ግን ምንም ማድረግ አይቻልም፣ ምክንያቱም ፖይዝን ነው። እሺ Terminator informed her that these were Brazilian wandering spiders, which according to the Guinness Book of World Records are the most toxic spiders in the world. ያላችሁ ሙዝ የሚፈጠረው እንደዚህ አይነት በሽታ ያላችሁ በተለይ ደግሞ ልንገራችሁ ኦርጋኒክ አይደለም የሚሸጠው። ግልጹ ልንገራ አብዛኛውን ስቶር ሂዳችሁ ኦርጋኒክ ስላችሁ የሚጨምሩት ነገር አለ። ከተለያየ ሀገር ኢምፖርት የሚሆኑ ናቸው። ግልጹ ነው የምነግራችሁ። ስለዚህ እነዚህ ሙዞች በተለይ ሲበላሹ they gonna create the most toxic spider in the world። በጣም ቶክሲክ የሆነ ስፓይደር ክሬት ሊያደርጉ ይችላሉ። እየሰማችሁ ነው? ስለዚህ በጣም ተጠንቀቁ ወገኖች። ሌላም አለ አረገና የምታዩት In fact, their venom is 30 times more potent than that of a rattle. Venom ማለት ታውቃላችሁ? venom ማለት መርዝ የሚወጣ ከነሱ የሚወጣ። አሁን ለምሳሌ በአይን ማናያቸው ነገሮች እዚህ ላይ በጣም እንደው እንድትጠነቀቁ ስለምፈልግ ነው። በተለይ በእድሜ ገፋ ያላችሁ እናቶችም ልትሆኑ ትችላላችሁ፣ አባቶችም ልትሆኑ ትችላላችሁ። ባለማስተዋል እንትን venom ማለት በጣም ፖይዝን የሆነ ከእንትን የሚወጣ ከነዛ ቶክሲክ ከሆነ ከስፓይደር የሚወጣው venom መርዛቸው ማለት ነው። እንትናቸው ከዚህ እባብ ታዩታላችሁ 30% ነው። ያን ያህል ናቸው ቶክሲክነታቸው፣ መርዛማነታቸው ማለት ነው። ባይበላ ይቅር በተቻለ መጠን ፕሊዝ ኤክስትራ እንትን ውሰዱ። Apparently, these deadly spiders often hide in banana bundles after they get sorted. Thankfully, no one was bitten, but the family still had to leave their home for 3 days until it was absolutely safe again. Of course, the incident made a lasting impression on the family, and the woman even confessed that she was afraid to ever buy bananas again. And who can blame her? That would be እውነተኛ ታሪክ ነው። በአንዲት ሴትዮ የሆነ ነገር ነው። ገዝታ ሙዝ ገዝታ ያገኘችው የወጣው እዛ ነገር እንትኑ በጣም እንትን የሆነ ነገር ነው እና ይሄ እውነተኛ ታሪክ ነው። ሸር እያደረገን ያለ ማለት ነው። Utterly traumatizing. Bad pun warning. Yes, that banana had lost its appeal. Hey, don't blame me. አይታይም እንዴ? ጨለማ ነው። ቆዩ ያችሁ
አይታያችሁም? አሁንም ይታያል አይታይም? አንዳንዴ እንትን ይላልና ይታያችኋል? after you buy wash it off አሁን ይታያል? ኦኬ ይታያል። ኦኬ so I fix it okay so okay እንጨርሰው ቪዲዮውን እና ምን ማድረግ አለባችሁ ጥንቃቄ ማድረግ ያለባችሁን ደግሞ መጨረሻ ነግራችኋለሁ። እሺ Now, unfortunately, this isn't the only case of its kind out there. Just 1 year after that, the story repeated itself when a father of two from Staffordshire, England, bought some bananas and put them in a fruit bowl next to the window. After a couple of days, he saw a terrifying scene of white patches all over the windowsill and curtains with tons of tiny spiders on them. Of course, he immediately called pest control, who, once again, told him to return only 3 days later. Even though the experts couldn't identify what type of spiders they were, since አይታይም እያላችሁኝ ነው ብዙዎቻችሁ። እንግዲህ ስፓይደሩ ገብቷል። አንዳንዶቻችሁ ይታያል ትላላችሁ፣ አንዳንዶቻችሁ አይታይም። አንዳንዶቻችሁ ይታያል። መቤታውን ለምሳሌ ይታያል እያለች ነው። ማኑ ደግሞ እስኪ አይናችሁን እሹት እንዲያርጋችሁ። የአይነ ችግር ካሮት ብሉ ግን አጥባችሁ ይታያል ነው ማስለፍለፍ ወዳችሁ ይታያል። እስኪ ይታያል የምትሉ ላይክ አድርጉት ቪዲዮውን። ጨለማ ገባው ህዝቡን ራሱ እንግዲህ ዋው ይታያል። እሺ ይታያል። አሁን ይታያል። እሺ so we good መልካም። They were way too small. They suggested it could have been Brazilian wandering spiders. ስሙት ቆዩ። I know we're gonna do today. Let me show you the infinite possibilities. But come on, this was all 5 years ago. Surely this banana invading spider dilemma has been solved by now, right? እንደዚህ አይነት ሙዝ አትበሉ። ግልጽ ሆኖልኝ ወገኖች፣ እንደዚህ አይነት ሙዝ አትበሉ። ስጣፍጥ እያላችሁ አትበሉ። እስኪ ንገሩኝ፣ እንደዚህ አይነት ሙዝ ትበላላችሁ አትበሉም? ግልጹ ንገሩኝ። እንደዚህ ከለሩ አይቀየረች እንዳትበሉ። እሺ ካሁን በኋላ እንዳትበሉ። ይህም ቪዲዮ ያያችሁ ትዝ ይበላችሁና እንዳትበሉ አደራችሁን። በእውነት ነው የምላችሁ። ምክንያቱም ይሄ ስፓቱ ታዩታላችሁ። እኛ የበሰለ እየመሰለን ነው። አንዳንድ ስቶሮች እዚህ አሜሪካን ሀገር ምን ያደርጋሉ በሰላችሁ? ከሚጥሉት እንዲች አይነት ስፓት ልጀምር ስትል ጠቅልል አድርገው ወደ 30-40 ሙዝ $1 ሊሸጡት ይችላሉ። እንዲያ ጠቅልለው እኮ ነው 20-30 አንዳንድ ስቶሮች። ግፍ እኮ አለ እዚህ አሜሪካን ሀገር። ለነገሩ ግፍ አለ ወገኖች። እኔ ሁሌም በምግብ የመጣ ማለት ነው እና ሁሌ ትዝ በቃ እኔ ስለማውቀው ከደሃ ሀገር ስለመጣው ደሃ ቤት ሁላችንም እንደምናውቀው እናውቀዋለን ምን አይነት የምግብን እንትን ማለት ነው። እና ግን እዚህ አሜሪካን ሀገር ሳስበው በየጊዜው እኮ ነው ምግብ they just need የሆነ ምክንያት ነው። ይህንን የምላችሁ ለጤናችሁ ነው መብላት የለባችሁ። ነገር ግን አብዛኛው አሜሪካን ሀገር ብዙ ነገሮች ይደፋሉ። ምን በጣም ያሳዝናል። ኤኒዌይስ እንግዲህ ምን ታረጉታላችሁ? ለማንኛውም ይችን ሙዝ ግን እንዳትበሏት፣ እሺ? እንዳትበሏት። Not at all. In May 2017, a 30-year-old English woman also became victim of this horrendous experience when she was about to peel her banana and noticed a white egg sac on it. ያችሁ white egg sac ማለት እንግዲህ በጣም የሚገርም ነው። በስማ እኔም ራሷ sac suddenly broke open, releasing hundreds of spiders. ይኸውላችሁ አደራችሁን። አሁንስ እኔም ለማቀርበው ራሱ ዝግጅት እየዘገነነ ነው። ይቅርታ ምንድነው እዚህ ሙዙ ጫፍ ማለት ነው የሆነ ስፓት ሲኖር ብዙዎቻችን ይኸውላችሁ
በርግጥ ይሄን አትበሉትም። ይሄን አትበሉ። ልጣችሁ ነው አይደል የምትበሉ? ልጣችሁ ውስጥ ያለውን ነው። ለምሳሌ እንዲያርጋችሁ አርጋችሁ የምትበሉት ማለት ነው። ያ ማለት ምንድነው? ቅርታ እንግዲህ በስሙ ቤተክርስቲያን ይሳማል ያገሬ ሰው። በስሙ አንዱ ሙዝ ጨረስኩት። ይኸውላችሁ ይሄ ቆዳው ማለት ነው። እናንተ በእርግጥ ገልጻችሁ ነው እንትን የምትሉት፣ ግን ቆዳው ውስጥ እነዚህ ኢንፌክትድ የሆኑ ሙዞች በላይ አለ። እየሰማችሁ ነው? በላይ አንዳንዶቻችሁ አላችሁ ኧረ እባክህ ምግብ እንዳዘጋጅ ምናምን የምትሉኝ። እኔ አይዘጋኝም ማረም፣ እኔ በደንብ ነው የምበላ። አንዳንድ ሰዎች አሉ የሆነ ነገር ሲወራ ኧረ በእናትህ እንደው ምግብ እንዳዘጋጅ ምናምን። እንዴ የሚወራው ሌላ፣ እኔ የምበላው ሌላ። ገብታችኋል? ስለዚህ የምታዩት ማሳያችሁ ሌላ ነው፣ የበላሁት ደግሞ ጤነኛ ነው፣ ኖርማል ነው። እና አትሳቀቁ፣ እኔ በበላው ብዬ ነው ወገኖቼ። አንዳንዶችን እያየሁ ነው። እንዴት ነው እንዴት ተበላልህ የምትሏላችሁ። ኤኒዌይስ ይሄ ሙዙ ሲበላሽ በድጋሚ እንደዚህ አይነት ክሬት ያደርጋል። እንደዚህ አይነት ስፓይደር። ቀረብ አድርጌ ላሳያችሁ ወገኖቼ፣ ማወራው ይገባችኋል። እያችሁት አያችሁ ከሙዙ ላይ ከሙዙ ከእንትኑ ከነጭ እንደ እንትን ነገር ነው። እንደ ምንድን ነው ዛሃ ነው የሚባል እንደ ደረሪት ምንድን ነው ሸረሪት፣ የሸረሪት እንትን የሚባል የለም። እንደዚህ አይነት ነገር እንትን ይላሉ። ከዛ ሳታውቁት እናንተ ኦልሬዲ ፖይዝን ሆናችኋል ማለት ነው። ስለዚህ ሳይበላሽ ብሉት ነው። ዮናስ እኔ ሙዝ በሚጥሚጣ በላለሁ። ዘንድሮስ ደግሞ ማንሰማው የለም። እኔ አሁን ስለዛ እያወራው አይደለም። እንዴት ነው ሙዝ በሚጥሚጣ? ለነገሩ አንዳንዴ እኮ እንትን ሲላችሁ በተለይ ኮሮና ጊዜ በቃ የማትሞክሩት የለም አይደል? በል ወንድም በኋላ ደግሞ በጨው እንዳትለን ፈራው ወይ አንተ። That started crawling on her hands and arms. The rest of the story is the same. The woman and her 7-month-old son had to leave their house for 3 days so that the exterminators could get rid of all the deadly spiders. And guess what kind they were? Yup, the Brazilian wandering spider. the Brazilian wandering spider የሚባል ብዙ ጊዜ ሙዞችን የሚያጠቃ ስፓይደር ነው፣ ሸረሪት ማለት ነው ወገኖቼ። አደራችሁን እየተጠነቀቃችሁ እሺ ፕሊዝ። ሸረሪት ቤታችሁ አይታችሁ ታውቃላችሁ? እንደው አይታችሁ ታውቃላችሁ? ትንሽም ሊሆን ይችላል፣ ትልቅም ሊሆን ይችላል። አይታችሁ የምታውቁ ሸረሪት አለ? ያ ሸረሪት የመጣው ወይ ከቤታችሁ ሙዝ ገብቷል ማለት ነው። ያው ከየት ይፈጠራል ሸረሪት? ከየት ይመጣል? ደግሞ ክሊን አድርጉ። ክችናችሁ ክሊን ይሁን ነው። ክሊን ይሁን ስላችሁ እንደው በዚህ አጋጣሚ እንደው ልንገራችሁ ብዬ ነው። ሰነፎች ያላችሁ፣ የሴትም ሰነፍ አለ፣ የወንድም ሰነፍ አለ። ምግብ የምታዘጋጁበትን ክችን ልክ እንደንትን ክሊን ማድረግ አለብን ወገኖቼ። በልተ ምናምን ወደ ጥግብ ሲል እንጀራ በወጥ በልተ ዝም ብለህ እቃውን እዛው ትተው ከሄድክ ችግር ነው። ስለዚህ እንዲያውም ከመብላታችሁ በፊት ከሰራራችሁ በኋላ ወገኖቼ ጽድት አድርጋችሁ ሜክሹር እሺ፣ ስክሊን መሆን አለበት። ስቶቭን በለው ምንም በለው የተጠቀምክበት እቃህን ሁሉ አስተካክለ፣ የላጥከውን ሽንኩርት ሁሉ ትራሽ አስቀምጠ ምናምን ነገር ነው። ካለበለዚያ ግን ሰራራህና ልብላ ብለህ ቁጭ ብለህ በልተህ ሸረሪቱም ምኑም እንትን ይላል፣ አራብተው ቁጭ ኳኩሮቹ ምኑም። ስለዚህ እንደው አደራችሁን በተለይ ወንደላጤዎች አላችሁ፣ ሴት ላጤዎች አላችሁ፣ ባልና አንዳንዴ እንትን ያሉ ያው ሽክፍ ያደርጋሉ አሉ። ብዙ ሴቶች የማይታሙ አሉ። በዚህ በጣም ጽድት ያሉ ግን ደግሞ አንዳንዱ ደግሞ ዘረክራካ አይጠፋም። እና አትዝረከረኩ ነው። ንጽህና ጥሩ ነው ወገኖቼ። ይሽበር ወፈርክ ሙዙ ነው ወይ እናንተ። ኤኒዌይስ እና ተጠንቅቃችሁ ብዬ ነው። በተለይ እንትን ስትበሉ ተጠንቅቃችሁ ነው። Hey, don't they even check the visas on these spiders coming from over there? But that's not the most horrifying story. Venomous spiders can not only be on your food right there in plain sight, but also hidden among it.
In July 2018, a Connecticut woman found the infamous and extremely deadly Black Widow in some prepackaged grapes she bought at the store. What's even worse, the woman and her son were halfway through the grapes when they made this terrifying discovery. Thankfully, nobody was hurt, but just imagine the situation, and something like this can happen to anybody. Well, as bone-chilling as ግሬፕስ ስትገዙ እንዴት ነው ታስተውላላችሁ ወገኖቼ? አጭር ጊዜ ውስጥ ነው ኃይሌ ምን እያለ ነው የስራ ከ5 ደቂቃ በኋላ ዌቢናር አለ እያላችሁ ነው። ጎበዝ ትከታተላለህ ማለት ነው። የሺበር ፈንታው እንዳካም ከተወሰነ ደቂቃ በኋላ ይጀምራል። እኔ አጋጣሚ ነው ከመጀመሩ በፊት የሆነ እንትን ብዬ ነው። ጎበዝ ስለዚህ አያልፍም። ቢያልፍ እንኳን ወንድሜ ኃይሌ እንደው ይቅርታ ያው ስራ ስለሆነ ማለት ነው። ኃይሌ ሪማይንደር ስላደረገኝ ነው። your seat reserved for our free online workshop tonight remain 25 minutes እያለኝ ነው። እውነት ነው። 25 ደቂቃ በኋላ ሁሌ ፍሪ ዌቢናር አለ በቀጥታ ነው እንትን የምለው። ስለዚህ የሺበር ፈንታው እንዳካም ገብታችሁ መከታተል ትችላላችሁ። ግን ቢያመልጥም ወንድሜ ሪፕሌዩ አለ ኤኒ ታይም ሄደ ማየት ትችላለህ ማለት ነው ቪዲዮ። እሱ ልነግርህ ፈልጌ ነው። ሌላው ደግሞ ይሄ ግሬፕ የለም ወይን እንትን የወይን ፍሬ እሱን ደግሞ አደራችሁን እንዲሁ ዝም ብላችሁ እንትን ሳትሉ እንዳትበሉት እሺ። በደንብ አጥባችሁ አይታችሁ ነው በስነ ስርዓት because ውስጡ ምን እንዳለ አታውቁ። All this is, experts say that finding spiders in your fruit is actually a good sign. Excuse me? Apparently, they're just the result of pest management practices, trying to use fewer chemicals on food, and spiders can help out with that. But still, who wants to bite into some fruit and get a mouthful of spiders? I'd rather prevent that from happening altogether, wouldn't you? So, what can you do in this case? Simple. Carefully inspect fruit and veggies at the store before you buy them. እኔ እግዚአብሔር ነው የምላችሁ እንደው ባልካው በፊት ነግሬያችኋል። አሁን ልዘጋችሁ ፈልጌ አይደለም። ፍራፍሩት እንዳለ ነው። የፍሩትን ነገር ምን ያህል ጥንቃቄ ማድረግ እንዳለባችሁ ወንድማዊ ምክሬ ነው። ግን ኢትዮጵያ ውስጥ ያየሁትን ነገር ልንገራችሁ። በጣም ይቅርታ ምግብ እየበላችሁ ከሆነ now you can stop ማቆም ትችላላችሁ። ምግቡን የሚዘጋችሁ አላችሁ። እኔ እዚህ እያወራሁ እናንተ የምትበሉት ምግብ የሚዘጋችሁ አላችሁ። ኧረ አይዘጋችሁ አውቃለሁ። ኤኒዌይስ ምን እንደሆነ ታውቃላችሁ? አሪፍ የጾም ወጥ ነው። ከተማውን እነግራችኋለሁ፣ ግን ኢትዮጵያ ውስጥ ነው። ሬስቶራንቱንም በስነ ስርዓት አውቀዋለሁ። ቃሪያ ቃሪያ ተሰርቶ የሚበላው ይሄ ቃሪያ ውስጥ አድርገው ቃሪያ ምንድን ነው የሚባለው? ቃሪያው በደንብ አሪፍ ሽንኩርት አለው። ምንድን ነው የሚባለው? የጾም በየአይነቱን ስትበሉ ምንድን ነው የተለየ ቃሪያ አይደለም። ቃሪያ ኖርማል ቃሪያ አይደለም። ጀስት የተለየ ቃሪያ አለ። ስንግ ታንኪዩ እናት ስንግ ይባላል። አዎ ስንግ። እኔ ቃሪያ ወዳለሁ እና ስንግና የጾም በየአይነቱ ቀረበ። ከዛ ወገኖቼ ይኸውላችሁ ምግብ ቤቱ በጣም ታዋቂ ምግብ ቤት ነው። በጣም ቢዚ ነው። በቃ ነን ስታፕ ነው። ኢትዮጵያ ውስጥ ነው እያወራችሁ ያለ። እንግዲህ በጣም ሃይ ትራፊክ ያለው ምግብ ቤት ነው። ከዋና ከተማ ከክልል ከተማ ነው እያወራችሁ ያለ። ዋና ከተማ ፊት ለፊት እንትን ያለ ነው እና ስንጉን ማለት ነው። ኤኒዌይስ ይቅርታ አልበላሁትም እና ሰንገውት አምጥተውታል። እናንተ ይቲንክ ምንም አታይም ማለት አሁን ስንግ ዝም ብለን እንደመጣል የምትገጭ ከሆነ ችግር አለብህ። እያስተዋልክ ወንድሜ እያስተዋላችሁ አደራችሁን። ከዛ አንድ ስንግ ጨረስኩ መጀመሪያ ማለት ነው። አንድ ስንግ ጨረስኩና አንዳንዴ ከጠገባችሁ በኋላ ነው ማስተዋል የምትጀምሩ እጃችሁ የሚያነክሰው ምናምን ገብቷችኋል። ሁለተኛው ስንግ ላይ እንዲህ ላለው ምን ባይ ጥሩ ነው ዝንቧን አብረው መትተዋታል። ሽንኩርት ሲከትፉ ይሁን ምን ይሁን ማድቤት መሰለኝ የሆነ ጥቁር ነገር አየሁ። አልበላሁትም፣ በድጋሚ አልበላሁትም። በእውነት ግን ጥንቃቄ እንድታደርጉ ነው። ይሁን እግሩ ምናምን እንደዚህ ከሽንኩርት እኮ ነው ከስንጉ ነው እኮ እንዲህ በላይ መጥቶ ማለት ነው። ከዛ እንዲህ ብዬ አቀረብኩትና እንዲህ ሳደርገው ሪል ዝንብ ጠባቂ እኮ ብርቱ ነው። እንኳን አልበላሁት
በድጋሚ አልበላሁትም እንዳልኳችሁ ሁለተኛው ነበር። አንደኛው ቢሆን በልቼው ሆን ነበር። የሽበር በአንደኛው ውስጥ በልተው መሆኑን ለምን ታውቃለህ ብትሉኝ፣ አይ ፊል አላረኩትም። ወዚያም ያረን ነው ማን። ኤኒዌይስ ሁለተኛ ስንግ ስትበሉ አደራችሁን አስተውላችሁ እሺ። ስለዚህ አልነበረውም፣ አንደኛው አልነበረውም፣ እርግጠኛ ነኝ። እንዴ እንዳልኳችሁ ዝም ብዬ አልበላም። የፈለገ ቢርበኝም አስተውዬ ባርኬ ምናምን ነው የምበላ። አንዳንዶቻችን አለ ዝም ብለን። ኤኒዌይስ አሁን ምን ለማለት ፈልጌ ነው፣ ሁለተኛው ላይ ዝም ባየው። ከዛ ማናጀሩን ጠራሁት እና የሬስቶራንት ማናጀሩን ምንድን ነው የሚደረገው? እኔ ደግሞ እዚህ አሜሪካ ሀገር ሂጅ ያለው ኢኖቫ ኮምፕሌን መቼስ እናውቃለን። እኛ ሀገር የለም ኮምፕሌን ብታረግ ስትፈልግ እንትን ትላለህ ምናምን ወይ ተነጋገር። እዚች ሀገር ግን ጥራት ከሌለው አንዳንዴ አደጋገር እውነቱን ለመናገር ማለት ነው። እኛ ሀገር ኮምፕሌን ካልክ አስገብቶልህ ወይ ምናምን ነገር ትለያያለህ። ገብቷል? እዚህ ግን ህግ አለ ወይ አስገብተለት ወይ እንደዛ ነው ሀገራችን። ምንም ህግ የለም ብዬ ነው። ለማንኛውም ማናጀሩን ጠራውና አንተ አልኩት፣ በጣም ውስጥ የተሰማኝ እዚህ ሁሉም ሰው ሲወጣ ሲገባ በጣም እንትን ይላል እና እንዴት ነው እንደዚህ አይነት ነገር እንትን እስኪ አብሬ ክችን ልሂድ አልኩ። ዝም ብዬ ማለት ነው ለማየት ሞከርኩ። ክችን ጋር ሄዳለሁ ወገኖቼ፣ 3-4 እህቶቼ ናቸው። ድክም ብሏቸው ሙሉ ቀን ሲከትፉ ውለዋል መሰል ፊታቸውን ጥለውታል። እዚህ ይላል ዝም ብዛ ምናምን ሽንኩርት አለ እዚህ ቃሪያው አለ። እነሱ ቶልቶሎ መሰነግ ነው ቁጭ ማድረግ ነው መሰነግ ነው ቁጭ። እዛ በኋላ አዳሜ አያይም እዛ ባክግራውንድ ያለውን ነገር ሲኑን አያይም። ከጀርባ ያለውን አያዩትም። ሰው እየመጣ ይበላል። አሪፍ ነው እንትናቸው በየአይነታቸው አሪፍ ነው እንዳልኳቸው። ኤኒዌይ ተሳስታ ገብታ ልትሆን ትችላለች ግን ዘጋኝ ማለት ነው። እና እንደው አደራችሁ እንደው በዚህ አጋጣሚ እንደው ተጠንቀቁ ልል ነው። ምግብ ቤት የምትበሉ የምታዘወትሩ ሰዎች እሺ፣ ዝም ብለህ ከመግባት በፊት አስተውል። ዝም ብለህ ከማጨድ በፊት የምታጭደውን አስተውል። እሺ፣ ይህ የኔ ኤክስፔሪየንስ ነው። እኔ በኋላ ሁለተኛ እንዲያውም ሰውየውን ፎቶ ሁሉ ምናምን እንትን አደረግኩኝ መረጃ ምናምን። ከዛ ሪፖርት ምናምን እኔ ሪፖርት ለመንግስት ላደርግ አልኩና ከዛ ግን እሱ በጣም ሪስፖንሲቢሊቲ ወስዶ ይሄ መደረግ የለበትም አስተካክላለሁ ብሎ ፕሮሚስ ገባ። ያው ዘጋ። እዛ በኋላ ካየሁት በኋላ ምግብ ራሱ አልበላሁትም። ሁሉንም ትቼው ወጣሁ። ከፍያለሁ ለበላሁት ከፍያለሁ። ኤኒዌይስ እንደው እንደዚህ አይነት አጋጣሚም አለ ብዬ ነው። እና አደራችሁን በተለይ አገራችን ኢትዮጵያ ውስጥ ሬስቶራንት ውስጥ እየተጠነቀቃችሁ If you see any strange white spots on them, or even on the fruits around them, don't even think about putting them in your grocery basket. አንዳንዶቻችሁ በጣም ገርማችኋል አይደል? ስንግ ውስጥ ኤክስፔክት የማታደርጉት ነገር እንዳልኳችሁ ቤት የሰራችሁት ነገር ጥሩ ነው። ቤት የተሰራ ነገር ራሳችሁ ያዘጋጃችሁት ነገር ደስ ይላል። ግን ሰው ቤት ወይም ደግሞ ሬስቶራንት ምግብ የሚሸጡት ግን ፐብሊክ ስለሆነ እነሱ ቅልጥፍናቸውን ነው እንጂ ጥራቱን ከብዛት ነው እንጂ ጥራት አያስተውልም። እና እኛ የምትበላው ሰውዬ ካላስተዋልክ ለእነሱ ግዴታቸው አይደለም። እና አስተውሉ አይደል? ይህም ምክር አልወደዳችሁትም ነው ወይስ ዘጋዋችሁ? ይቅርታ እንግዲህ ወገኖች፣ እኔ መቼም እንዳልኳቸው ቬሪ ኦፕን ልጅ ነኝ። የምናገርና የማይናገር አንዳንዴ መሰል ግን እንኳን ነገርኳችሁ። እኔ ሪያሊቲውን ነው እንድትጠነቀቁ ነው ወገኖች። እሺ፣ ለሌላ አይደለም። In general, picking the best bananas depends on what you want to use them for. Keep in mind that green bananas ripen slowly, while already ripe yellow ones can go brown pretty quickly. And don't... ማናት አንባቴ አባቴ ምን ኢትዮጵያ ትላለህ? ውጭም ዝንብ ሞልቷል አጋጥሞናል እያለች ነው። ፍሬ ህይወት የት ሀገር ነው የምትኖሪው? ንገሪኝ እስኪ። የት ሀገር ነው የምትኖሪው? ፍሬ ህይወት የት ነው የምትኖሪው? በውጭ አሜሪካ፣ አውሮፓ ያላችሁ ድንገት አጋጥሟችኋል? እንደዚህ አይነት ገጠመኝ አላችሁ? ምግብ ቤት ገብታችሁ አላችሁ? አላችሁ? ዋው! እንግዲህ ፍሬ ህይወት በተረፈ ግን ሴት እህቶች አረ በጣም ሰሩ እኮ አላችሁ እኮ ምግብ ላይ እኮ በጣም አንደኛ የሆናችሁ እኮ አላችሁ ምግብ ላይ። በዚህ ላይ ለእናንተ በተለይ ለሴት እህቶቻችን በምግብ የኛ ሀበሻ ሴቶች በዚህ ላይ አይታሙም። በእውነት ነው የምላችሁ።
10ን አይነት 15ን አይነት ወጥ ይሰራሉ ከፈለጋችሁ። ያው እንግዲህ ያው ደክሟቸው ነው እንዳልኳችሁ ተሳስታሙ ያቺ ዝንብ ገብታ እንጂ ባይነች በጣም እንደዚህ ያሚ የሆነ ምግብ የሚሰሩ ሴቶቻችን። ክብር ለሴቶቻችን ወገኖቼ፣ በእውነት ክብር ለሴቶቻችን። ምንም አይታሙ የኛ ሀበሻ ሴት በደንብ አድርገው። እነ ሚን ታይም ደግሞ ምንም ኩክ የማይችል ደግሞ ይኖራል ይኖራል፣ አንዳንዱ ይኖራል። የዶሮ ብልት ስንት ነው ብትለው ማቅ ይኖራል። ሴቶች አላችሁ የዶሮ ብልት ስንት ናት? እስኪ መልሱልኝ። ቆይ ስንት ናት? እንዲያውም ዛሬ አንኤክስፔክትድ የሆነ ልጠይቃችሁ ነው። ዶሮ ብልት ስንት ናት? አይ አጋጣሚ እንትን ብዬ ነው። ስንት 9 10 አይደለም 12 ጨምሯል። 13 ኤኒዌይስ 12 ነው። እንዲያው ዝም ብዬ ልጠይቃችሁ ብዬ ነው። እንደዚህ አይነት ሙዝ እንትን እንዳትሉ፣ እንደዚህ አይነት ሙዝ እንዳትበሉ። እየሰማችሁ ነው? ፕሊዝ አደራችሁን፣ አቮይድ ኦኬ። ፕሊዝ እንዳትበሉ። አይ ነው የጣፈጠ የበሰለ ይመስላችኋል፣ ግን ኢትስ ፖይዝን። ፕሊዝ ስታፕ። ከዛሬ ጀምሮ እንዳትበሉ። You have to look closely for any brown spots or damage from handling. These are good signs as well. But enough about bananas. Let's split. Oops, sorry, didn't warn you about the pun. There are tons of other amazing fruits that can turn out to be awful once you get them home. So how do you pick them correctly? Don't worry, I've got all the tricks you need. Starting with number 1, apples. When you buy apples, you definitely don't have to worry about finding spiders there. At least there haven't been any well-known cases of something like that happening. Still, if you unknowingly pick a rotten apple or one that has mold on it, you can get sick. And if just one of your apples has mold, it won't be long till this mold spread. ሌላው ደግሞ አፕል ስትገዙ አደራችሁን በድጋሚ ማለት ነው። አፕል ማለት አሁን ታውቃላችሁ። እኔ አውድ ራደር ባይ ይሄ ግሪኑን ያልበሰለውን ብገዛ ይሻላል። ቤት መጥቶ ቢበስል እንደው ካልበላችሁት ይሻላል እንጂ እንደው የሆነ ምልክት ያለበትን ግን እንደው ብተው ጥሩ ነው ወገኖቼ። ይሄ ለማንኛውም ፍሩት ስትገዙ ሙዝም ሆነ ሊሆን ይችላል ግሪኑን ብትገዙ ይሻላችኋል። እሺ ግሪኑን ብትገዙ ይሻላችኋል። ያልበሰለውን ገና ማለት ነው መጥቶ ቢበስል ይሻላል እንጂ የበሰለውን ግን ገብታችሁ መጥታችሁ እንዳልኳችሁ ስፓይደር ባይኖረውም ሌላ ብዙ ነገር አለ እና እሱን እያስተዋላችሁ። አንዳንዴ ደግሞ እኛ ህዝብ እኮ አስቸጋሪ ነው በጣም የዋህ ከመሆኑ በጣም እኮ እንኳን አይደለም ምግብ መድኃኒት የዋህ ከመሆኑ የተነሳ እኔ ለአንዱ ሳብስክራይብ የሆነው መድኃኒት እናቴ እኔ ተሽሎኛል አንቺ መድኃኒትን ዋጭ የሚል ህብረተሰብ ነው ያለ። ታውቃላችሁ? አታስታውሱ? እኖላችሁ አገር ቤት ምን አለ መሰላችሁ? በሽተኞች አሁን ይታመማሉ አይደል? የዋህነት እኮ ነው ልንገራችሁ፣ የዋህነት ነው። እና አንዷ መድኃኒት ፕሪስክራይብ የተደረገላት ለአንዷ ነው። ያ መድኃኒት ከተጠቀመች በኋላ ሺ ፊል ቤተር እና ጓደኛዋ የሆነ በሽታ ቢያማት እኔ ተሽሎ ያለ እንጂ እባክሽ ዋጭ ብላ አስወጣ። እንደዚህ አይነት ህብረተሰብ ነው ያለ። እና ምን ልላችሁ ፈልጌ ነው ምግብ ላይም ስንመጣ ደግሞ ይሄን ሳንቲም አውጥቼ ልጥለው አረ ይንስ አልጥለውም ብላችሁ እንዳትታገሉ እባካችሁ። ከጤናችሁ በሚበልጥ ነገር የለም። እየሰማችሁ ነው? እውነቴን ነው ብላችሁ የጤና ከጤና የሚበልጥ ነገር የለም። የፈለገ ሳንቲሙን እንትን ትላላችሁ። ማራማዊት አያቴ እያለች ነው የሱ መድኃኒት የሱ ፕሪስክራይብ የተደረገለትን መድኃኒት ለሌላ ይሰጣል አይደል? አያትሽ ማራማዊት። ሁላችንም አለን አንድ ሰው አለ የዋህ። ኧረ ተው ይህ መድኃኒት ኧረ ተው። እሱም ራሱን ያምመው እኔ ተሽሎያል ይዋጠው ምንም አይለው። ኤኒዌይስ አሁን እያወራን ያለ ነው ስለ ፍሩት ነው። አደራችሁን ፍሩት ተጠንቀቁ። የፈለገ ገንዘብ አውጡበት ጣሉት። Other perfectly fine ones. So it goes without saying, don't buy or eat moldy apples. Secondly, if you see any holes in the apple, don't get it. They're caused by mold or insects and can make the no. ይሄንን አትበሉም እናንተ። ይሄ ሞልድ ያለ የተሸረፈ ነገር የለችም። እንዲያው አደራችሁን ወገኖቼ። እኔ ቆይ ላሳያችሁ ብዬ ነው። በደንብ ብርሃን ላይት አለው መሰል። ይሄ ሞልድ ማለት
ትል የሚገኝበት ቆይ ምንድን ነው በእናታችሁ ትል የሚገኝበት የሆነ አገር ቤት በቆሎ እንጂ ኮርን ታስታውሳላችሁ? ኮርን አገር ቤት እኔ ኮርን ማለት የሚጋጠው በቆሎ ማለት ነው። የተበላሸ እኮ የሚሸጡ አሉ። እናንተ አታውቁም። በተለይ እስከነ እንትኑ ሳይሽ አገር ቤት ነው የምላችሁ። ወደ ነገና እስኪ ወደ ታሪክ ልውሰዳችሁ ወደ ኋላ። አንዳንዴ ከገጠር የመጣነን ሁላችንም እና የገበሬ ልጆች ነን ሁላችንም እና ድንች ላይ ሊኖር ይችላል፣ ግን ኮርን ላይ በብዛት ይሄ ትል ነገር እንደዚህ የተበላ ኮርን ኤኒዌይስ አለ እና ሰው አያስተውልም። እና አሁን ስለዚህ ላወራችሁ ፈልጌ አይደለም። በቆሎ ቃሪያም አለው። ኤኒዌይስ ቁርቁራ ምናምን ቁራቁር ነው ምናምን ይኖራል እና እንትኑ መጠንቀቁ ጥሩ ነው። ለማንኛውም ይሄ እንትኑን አያችሁ አይደል? ሰው እንደዚህ አይነት ካለ ባካችሁና most flesh inside the apple moldy as well. Good apples should be firm to the touch, full colored and have a አንዷ ምን ያለች ይመስላችሁ? የኔ ቅድም በየአይነት አግኝቻለሁ አይደል? አንዷ ደግሞ ምን ብላ ሸራረገችን? የሽበራ አንድ ጊዜ ኢትዮጵያ የሆነ ቦታ በምስር የሚሰራ ሳምቡሳ ውስጥ አሁን ያልካትን አገኘ ልቆረሽባት ስል አየኋት። ከዛ ሳምቡሳ የሚባል ጠላሁ። እሱ ደግሞ እሱ አያደርስ ነው ወገኖቼ። ሳምቡሳ የሚሸጣል አይደል? መንገድ ዳር የሚሸጥ ሳምቡሳ አለ። ሳምቡሳ ታውቃላችሁ መቼም። ምስር አለው 3 ማዕዘን ነው በደንብ ነው እና እህቴ ምንድነው እንዴት ግን አየሽው ሳትበዩ የሆነሽ ፓርትማ በልተሻታል እንጂ እህቴ መቼስ ተደፍኖ ነው ያለ አይደል ሳምቡሳ። ማነሽ እህት? ቆይ ላስተካክልሽማ። ሳምቡሳ ውስጥ አሁን ያልካትን አገኘው ልኮረሽ ማስል ኮርሽመተኝ በግማሽ ኮርሽመሻታል አንቺ ገርሽ እውነታውን። ምክንያቱም ሳምቡሳ ድፍን ነው። እንዴት አድርገሽ በውስጥ አየሻት ዝንቧን? እኔ እንኳን ያን ስንግ በላይ ክፍት ስለነበረ ነው። ትንሽማ በልተሻታል ወይ እናቱ። ኤኒዌይ ኢትስ ኦኬ። በጤና አለሽ? አሁን ደህና ነሽ? ኢትስ ኦኬ። ዳስ ዋት ማተር። እሱ ነው ዋናው። ለማንኛውም መለስ I smell. Let's give a great show, okay? A one and only Ivan! Number 2, pears. When it comes to pears, buy 2 of them, so you have a pear. Oh, we're talking about the fruit. Sorry. With pears, everything depends on when you're going to eat them. If you want ripe pears right now, press a finger into the top of the pear where the stem joins the fruit. If it's soft, then you've found what you need. But be careful. Like most fruits, already ripe pears can go bad pretty fast. So the sooner you can eat them, the better. If the pears you're about to buy are soft anywhere else, that's a bad sign of overripe fruit that shouldn't be consumed. However, if you're planning to eat them after a few days or so, the top should be hard. That way, they'll reach their full ripeness in a couple of days, just in time for you to enjoy them. Number 3, oranges. Oranges. Again, oranges are pretty safe from any unpleasant 8-legged surprises. Actually, they can even be used as a spider repellent. But as far as consuming them goes, you want to stay away from too soft and moldy oranges. በስ እንደዚህ አይነት አጋጥሟችሁ ያውቃል? እኔ እንደዚህ አይነት አጋጥሞኝ ያውቃል። ኦሬንጅ የጣልኩበት ጊዜ አለ። ኦሬንጅ ገዝቼ አልበላ ትረሱታላችሁ አንዳንዴና ኦሬንጁ በጣም ቱ ሶፍት ይሆናል። ስትነኩት ዝም ብሎ ሶፍት እና የሆነ ከለሩ ወደ ነጭ ነገር ይቀየራል። በመድኃኒዓለም ጣሉት፣ አትብሉት፣ በሽታ ነው። የሆነ የሻገተ ነገር ኤግዛክትሊ እንትን ኦሬንጅ እኮ ነው። ብርቱካን ገዝታችሁ ፕሊዝ ይኸውላችሁ እኔ እንደዚህ ሪኮመንድ አደርጋችኋለሁ። በተለይ ፍሩት ምናምን ካደረጋችሁ እንደው ቶሎ ቢበዛባችሁ እንኳን በጁስ ነገር አድርጉት። ወዲያው እንደገዛችሁ በጁስ አድርጋችሁ ጠጡት። ጤና ነው። ለምንስ ገንዘብ ዌስት ታደርጋላችሁ? እሺ፣ ስለዚህ እንዲሁ ዝም ብለው የምታስቀምጡ ከሆነ ይበላሻል። ሶፍት ከሆነ ግን ጣሉት። እሺ። There's also a big misconception of picking oranges by their color. This isn't always accurate, since ripe oranges can regreen. Instead, pick a firm, smooth, and thin-skinned product.
Brown patches on oranges aren't bad either. They're just a sign that this product is from a warm and naturally humid region. So it's your call whether you're going to buy this type or not. Number 4, grapes. Let's try to forget about that traumatic... Oh, I love this watery grape. በጣም እወዳለሁ። እኔ ፍሩት እወዳለሁ ወገኖቼ። ግሬፕ ትወዳላችሁ አይደል? ፍሬ ያ ትወዳላችሁ? እኔም እወዳለሁ። እና ግን ስትገዙ ምንድነው ማየት ያለባችሁ? Widow incident and take another look at grapes. Well, you know the answer to the most important question. Yes, there's a very slim possibility of finding a spider. ኧረ ተው በእናታችሁ ተው። እንደዚህማ የምወደውን ጠላማ ቦርዴ ማለት ጠላ እኮ ነው። መቤት ምን እያለች ነው አንዷ? ቦርዴ ውስጥ ትንሽ ያይጥ ያገኘ ሰው አለ። ኧረ በመድኃኒዓለም ኧረ ተው። እስኪ ገጠመኛችሁን ንገራችሁ። መቼስ እንዳልኳችሁ ወደ ገደለው ግባት ትሉኝ መቼም አሁን አይደል እየተዝናናን እየተጫወትን ጥንቃቄ እንድታደርጉ ነገር እየነገርኳችሁ ነው። ሰው እንደው አንዳንዶቻችሁ መታችሁ እንደዚህ እንኳን እየተጫወትን ወደ ገደለው ግባ የምትሉ አጠፉን ብዬ ነው። እስኪ ገጠመኝ ኮሜንታችሁ አስቀምጡ። ምን ያገኛችሁ አላችሁ? እንግዲህ እኔ መቼም ስንግ ላይ ዝም ብያለሁ። እናንተስ ምን አጋጠማችሁ? እስኪ ንገሩኝ። እስኪ ሸር አድርጉ። ምን አጋጠማችሁ? ምን ላይ ፖዝ አደረኩት በእናታችሁ? አፏ ላይ ሸራሪቱ እየገባ ኤኒዌይ እኔ ካሁን ቀደም ብዙ ትሎች በልቻለሁ፣ ግን እስካሁን አልሞትኩም። አይ ሀብታም ተው እንጂ። ሄቪ ጥፍር ላይ እኔ ጥፍር አንቺ ጥፍር ላይ የሆነ እንትን አግኝተሽ ረበስማ ጥሰው ወገኖቼ ጥፍሩ ላይ ትል አንቺማ እያለሽ ሙተሻል። ኤኒዌይ ይቅርታ። እሺ ሽምብራ ላይ ኃይሌ ኦኬ። ሽምብራ ላይ ማለት የሆነ ነጭ ሽምብራ ላይ ሳታውቁት ኦኬ። ሌላ ፍራፍሬ ላይ ወይም ደግሞ ኢቭን በተለይ ደግሞ የሚሸጥ ላይ ተሰርቶ ምግብ ውስጥ ማለት ነው። ጥፍሬ ላይ ማለት ምግብ ውስጥ አልገባኝም። ሄቪና ካርስተን የምትባይ ልጅ መጀመሪያ ጥፍሬ ላይ አልሽ፣ ከዛ አይ አንቺስ ሳትሞች እንትን ብለሻል ስልሽ ምግብ ውስጥ ማለት ነው አልሽ። ኤኒዌይስ ከሰው አይን ውስጥ ትል ሲወጣ አይቻለሁ። በስመ አብ! ኧረ ተው እባካችሁ፣ ኧረ እባክህ ይዘጋል። በቃ ይህንን ርዕስ ልተውና አሁን መጠንቀቅ ያለባችሁ አሁን አንዳንዶቻችሁ የምትነግሩኝ እኔ ራሱ በጣም እየገረመኝ ነው። ልል ያለ ወጥ ውስጥ ትልቅ ዝም ሽምብራ እሸት ላይ እኔ እንትን አስታውሳለሁ። ሌላ የባቄላ እሸት ታውቃላችሁ? አታውቁም እናንተ የእንትን ልጆች የቦሌ ልጆች አታውቁም? የባቄላ እሸትም እንደዚህ አንዳንዴ የአተር ላይ ምናምን ባቄላ ላይ ድሮ እሸት ከገጠር ቤተሰብ ወገኖች ይዘው ሲመጡ ስትበሉ ልታገኙ ትችላላችሁ። ለማንኛውም ስንበላ እያየን እንብላ ነው ዋናው። በቃ የዚህ እንትኑ ዓላማው ዝም ብለን አንብላ፣ አስተውለን አይተን እንብላ ነው። እሺ አልገባም። የታዘዘ ምግብ ውስጥ ጥፍር አግኝቻለሁ። ኦ ዋት ሄቪ ኦኬ። እኔ እኮ ከጥፍሬ አግኝቻለሁ ስትይ ጥፍር ምን አዘሽ ነው ጥፍሬ ያገኘሽ? ኧረ በስመ አብ። አሁን እንደዚህ አይነት እንኳን ሁለተኛ ምግብ አታዥም አንቺ እህቴ። እኔ በአገር ቤት ዋጣ ሰርቼ አይጥ መስጠ ገባችብኝ። አንድ ዋቱን እያለች ነው አገር ቤት ወጥ እየሰራች አይጥ ውስጥ ገባችባት። ያንቺው ደግሞ ይለያል። ኧረ በስመ አብ አንቺ የጸዳሽ አይደለሽም። የሆነ ምን አይነትሽ ነሽ? ኧረ በስመ አብ ወጥ እየሰራሽ እንዴት ነው አይጥ መታ የምትገባ? ወይ አንቺ የአንቺ ሴትነት እንዲያው ዝም ብሎ ነው። ወጥ ርቦሽ በላሽን እንጂ እንደው ለጽዳቱ ግድ ያለሽ አይመስልም። ዝም ብዬ ሳስበው ኃይሌ ጸጉርማ እሷንማ እንለፋት። ጸጉርማ አለ አይደል? አንዳንዴ ታገኛላችሁ። ጸጉር
ሬስቶራንት ምናምን I don't know እኔ ያጋጥመኝ ቀን አላውቅም ግን ብዙዎች ያጋጥማቸዋል መሰል ያው እህቶቻችን አይደል ብዙ ጊዜ ሲሰሩት ምናምን ነገር ሲያማስሉት ሽልክ ልትል ትችላለች እና እህቶች በተቻለ መጠን አስራችሁ ጸጉራችሁን ያደራችሁ በደንብ አድርጋችሁ አስራችሁ ስሩ that's the solution anyway ገጠመኛችሁን በኮሜንት አስቀምጡ ይሄንን ልጨርሰውና ፕሮግራም እንጨርሳለሁ እሺ But it really doesn't happen that often. So, if you still find grapes appealing, wait a minute, I thought that was bananas that had appeal. Here's what you should know. First of all, the color is one of the best flavor indicators. The sweetest green grapes are yellow green, and the best red ones are predominantly red. As for black grapes, it's better to choose richly black ones. And just like with pretty much any fruit, grapes need to be firm and mold-free. That's it. If you follow these simple rules, you'll have perfectly sweet grapes on your table at all times. Number 5, peaches. Now, peaches are delicious and all, but it can be hard to pick the best ones. The first clue of a good peach is a vibrant color. The only red flag here is lighter parts with green ones, which means that the peach was picked way too early and won't taste as good as a ripe one. The second clue is the firmness. The juicier the peach, the more ripe. ፒች ያው እንደ ኮካ አይነት ነው አይደል? እኔም እወዳለሁ እንዳልኳችሁ እና ይህንን ስትገዙ ፈርም የሆነ ነገር እንደዚህ ሞር ሶፍት ያልሆነ እንትን ማለት ነው። ተምር ላይም ትላለ እንዳልኳችሁ መጠንቀቅ ነው። ጊዜው ተበላሽቷል። Just like with pears, እንደዚህ አድርጋችሁ ስትነኩት ሶፍት ነገር ከሆነ that means already በስሏል ይበላሻል ማለት ነው። ስለዚህ በተቻለ መጠን እንዳትገዙት እንደዚህ አይነት ነገር press on the top. If it starts to give, then the peach is ripe. And the most important thing is no mold. That's true for any fruit you want to buy. እንደዚህ አይነት እንዳትበሉ። አረ ሌላውን ተውትና እስኪ አሁን ወደ እንጀራ እንምጣረ። ይሄ እንዳለ ነው። ይሄ እንዳትበሉ አደራችሁ። እንጀራ ልጠይቃችሁ ነው ወገኖቼ። አሁን ጥሩ ጥያቄ ነው ልጠይቃችሁ። እንጀራ የማይበላል እንበላለን? ሁላችንም እንበላለን እንጀራ። ድብና አድርጌ ነው የምበላው። ግን ረስታችሁት እንጀራዋ ብትሻግት ትንሽ ነገር ብትሻግት እንዴት ነው? ስቲል ኢቲንግ ትበላላችሁ ስቲል ወይስ እንዴት ነው? የሆነ ነጭ ነገር ያያችሁባት የተወሰነ ስፓት ነገር ከእንጀራዋ ካለ ሆል እንጀራ ነው የምትቱት ወይስ ያቺ ስፓቷን ቀርዳችሁ አወጣችሁ ነው the rest of እንጀራ የምትበሉ? ማንሽ ሰሚራ አንቺ ይሄ የቤተሰብ ቻናል ነው እና ካልተመቸሽ ውጪ። አንዳንዱ ምን ሰሚራ ምን አንቺ የጋገርሽው እንጀራ ነው እንትን የሚል ኤኒዌይስ መጣል ነው እና እኔ አሁን አጋጣሚ ነው ጨዋታ የምትወልኝ ነው እና አሁን ላይክ ፍሩት ላይ ኦሬንጅ ላይ ያለ ሽበት አለ እንደዚህ የተበላሸ ሙዝ አለ አትብሉ እያልኩ ነው። ነገር ግን እያልኩት ያለ ምንድን ነው ላይክ እንጀራ ላይ እንጀራ እንትን ነጭ እንጀራ የሆነ ነገር በእናታችሁ ጣሉት። መጀመሪያ መብላት አለባችሁ። ከችሉ ፍሪጅ በደንብ ማስቀመጥ አለባችሁ። ግን የሆነ ነገር ከቀየረ ከለሩ በመድኃኒዓለም አትብሉት፣ ትታመማላችሁ። በሽተኛ ነው የምትሆኑት። ስለዚህ በተቻለ መጠን ጣሉት። እስኪበላሽም አትቆዩ አላችሁ አይደል? እንጀራ እኔ በጣም ከመውደድ የተነሳ እስኪበላሽ አልጠብቀውም። ግን እንጀራ ላይ በጣም ፈንገስ ነው ምናምን አለ መሰለኝ። እሱም ደግሞ በሽታ ነው እና አብዛኛው ሰው ዝም ብሎ ታመም ኮዴን ይላል ምን ይላል። የበሽታው ምክንያት ግን አያውቀውም። በፍሩት በሚገባ ፖይዝን በሆነ ነገር ሊሆን ይችላል። ብቻ በንጽህና እንትን ወደ ምናስገባው ነን እና ብዙ ጊዜ ልንገራችሁ እኛ ደግሞ የምናስገባው ውጤት ነን እና በተቻለ መጠን አጥበን እንጀራውን እጠቡት ማለት አይደለም። ፍሩት እያጠባችሁ በደንብ መብላት። እሺ ይሄን ልላችሁ ፈልጌ ነው። ይበቃኛል ወገኖቼ፣ ይቅርታ። የሽበር ፈንታሁን ዌቢናሩ ብዙዎች እየጠበቁኝ ስለሆነ I'm going there። ከዛ ሄዳለሁ። የሽበር ፈንታሁን.com ግቡ።
አለ ምን በዛ ብዙ ነገሮች እንዳልኳችሁ የዲጂታል ቢዝነሱን እንወያያለን። ጆይን ያላረጋችሁ ካላችሁ yeshiberfantaun.com በየሳምንቱ በኢስተርን ታይም 5 pm ዌስት እንትን ታይም ኢስተርን ታይም 5 እንትን 8 pm ዌስተርን ታይም ደግሞ ኢስተርን ታይም 8 pm ፓሲፊክ ስፔሲፊክ ታይም ደግሞ ፓሲፊክ ታይም ላይክ ካሊፎርኒያ እንደ ዌስት እንትን የሆናችሁ ደግሞ ከ3 ሰዓት ቀደም ብሎ ማለት ነው። ሶ እንደዛ ነው እዛያችኋለሁ። እንግዲህ ይጠቅማል ብዬ ነው ይህንን መረጃ ሼር ያደረኳችሁ። ለማንኛውም ሙዝ ስትበሉ ተጠንቅቃችሁ፣ ፍራፍሬ ስትበሉ ተጠንቅቃችሁ ነው። ጤናችሁ እንድትጠብቁልኝ ነው። ሰላምና ጤና በአዲስ ዓመት ለእናንተ ተመኘው። ወንድማችሁ የሽበር ነኝ። ለነበረን ጊዜ አመሰግናለሁ። በድጋሚ yeshiberfantaun.com ግቡና ሄዱና አሁኑኑ ዌቢናሩ መከታተል ትችላላችሁ። ፍሪ ቪዲዮም አለ። ኢቭን ባይመቻችሁ እንኳን ዌቢናሩ ኤኒ ታይም እንትን ማለት ትችላላችሁ። በድጋሚ ነፃ ነው ዌቢናሩ። ከዛ በኋላ አሁን ቢዝነስ ላይ ነው። እዚህ አጋጣሚ ደግሞ መናገር የምፈልግ ኦልሬዲ ቢዝነሱ ላይ የገባችሁ ልጆች I'm very proud of you። በጣም ደስተኛ ነኝ። ምክንያቱም እናንተ you choose the right person። እኔ ጋር መስራታችሁ ትልቅ አድቫንቴጅ አለው የምለው ምንድነው እኔን ራሴን ትልል ፈልጌ ሳይሆን ኔትወርኩ ያለኝ የዩቲዩብም የፌስቡክም ጥሩ ስለሆነ በቃ ፕሮሞት እንዳልኳችሁ ምንም ችግር አይኖርባችሁም ማለት ነው። ስለዚህ yeshiberfantaun.com በመጀመሪያው ኮሜንት አስቀምጥላችኋለሁ። ከቪዲዮ ዲስክሪፕሽን አለ ገብታችሁ ሬጂስተር አድርጉ። እሺ ሬጂስተር ማድረግ ብቻ አይደለም፣ ብዙዎች ሬጂስተር ያደርጋሉ በየቀኑ፣ ግን የሚቀጥለውን ስቴፕ መውሰድ አለባችሁ። ትረስት ሚ ይጠቅማችኋል፣ ትጠቀሙበታላችሁ። እንዲያውም የአዲስ ዓመት እንትናችሁ መሆን ያለበት ይህንን የዲጂታል ቢዝነስን መጀመር አለባችሁ። እሺ ይጠቅማችኋል፣ እንጠቀማለን። ይህን ልላችሁ ፈልጌ ነው። ሁላችሁንም ወዳችኋለሁ። ሰላሙን በሚቀጥለው ጊዜ ሌሎች ደግሞ ኦልሬዲ ሳይን አፕ እና ሬጂስተር ያደረጋችሁ አውስዩ yeshiberfantaun.com ቻው።